አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብናለ ያላችሁ በሰላማችሁ ይብዛልን። ሪ ጸጉር ቤት ውስጥ ሳሚያ ወዛም ሰራ ጸጉር ቤት ውስጥ ሌላ የመኔ አረብ ሰራተኛ አለች እዛ ውስጥ ምሰራ እና ሱመያ ወደ ጸጉር ቤት ሄዳለች። ከዛ በኋላ ሱመያ እዛ ስትሄድ እኔ አረቧን አዘጋጃትና ከሳሚያ ጋር ስማምተ ሜሴጅ እንላላከና አረቧ እዛ እንልካታለን። አረቧ ትሄዳለች። በዛች አረቧ ጸጉር ቤት ውስጥ ፕራንክ ማለይ ልምሰራው አረቧ ከወጣች በኋላ ነው። አረቧ ከወጣች በኋላ ነው ልንወጣ ስንል ነው የሚሆነው። እስከ ማታ አንድ ሰዓት ድረስ ቆያሉ። ማታ አንድ ሰዓት ላይ አረቧ ስትወጣ ልካ ያቺኛው ሰራተኛ አረቧ ስትወጣ አበላሽችኝ ሌላ አረብ ትመጣለች። የሷ ጓደኛም ታቀጥ ልትሚያን አታውልቅም። ተለትማ ሌላ አረብ ትመጣና ፕራንኩን ትሰራባቸዋለች። ጸጉሬን አበላሽተኛለች እዚህ የምትሰራው ሰራተኛ ምናምን ነገር አላቅልሽም አንቺ ክፌ ምናምን በቃ አንቺ ለአረቧ ነግረናታል። ተስማምተናል። ሁለት ሶስት ቀን ሆና ልንከጥጥን እንትን ካልን ካዘጋጀም ማለት ነው። ልክ በዚህ መልኩ አረቧ ትቀውጥባታለች። ከዛ ሱመያ ምን እንደምትል እንሰማለን። አንቺ ክፌ ወይ አንድ ሽራር ክፌ ወይ እንግዲህ እኛ ምን ይምላት ማለት ነው። ባለቤቷ ደግሞ አንቺ ስለሆንሽ እንግዲህ ችግር ፍቺ ነው ምላት ማለት ነው። እኔ አጋፍጣታለሁ ሱመያን። እንግዲህ ሱመያ መልስ ምን ሊሆን ይችላል? የእውነት በቃ ሴትዮዋን ታረጋጋታለች ወይስ አታረጋጋትም? እኔ በሩቅ ሁኜ ነው የማየው ማለት ነው ሱመያ ምን እንደምትል። ስለዚህ ማለት ነው እስኪ ፕራንክ ትሆናለች ሱመያ ወላ ሁሉ ጊዜ ማለት ነው እያለች ስለሆነ ዛሬ እርግጠኛ ነኝ በደንብ ነው የምንሰራላት። አረቧ ትላታለች ጸጉር ቤቱን አዘጋዋለሁ አንቺን ማሳስርሻለሁ ባለቤት አንቺ ነሽ ፖሊስ አመጣለሁ ምናምን ቀውጥ ነው። ስለዚህ ወይም ደግሞ አንድ ሺህ ዶላር ክፍያ ምናምን ትበላት የጸጉሬን ካሳ እና ይህን ይመስላል። እስከ መጨረሻ አብራችሁ ተከታተሉን ከነሱን ታያላችሁ። ከዚህ ቪዲዮ ቀጥላችሁ እዩ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ባባይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ማለት ነው እንደ ባልናችሁ መሰረት ሱመያ ጀሚናን እያጠባች ላይ ልባልጦ ለብሳ ላይ ነው ያለችው ማለት ነው። ልንወጣ ተዘጋጅተናል። በቃ ሴትዮዋ ደግሞ ሚሴ ጽፋልኛለች ማለት ነው። እዚህ አካባቢ ደርሻለሁ በሩ ጋር ብላኛለች። እንግዲህ ቪዲዮውን አስጀምሬያለሁ ማለት ነው። ልክ ስትመጣ ሴትዮዋ እንቀውጣለን ማለት ነው። ሱመያም መውረዱ አይቀርም ማለት ነው። ተከታተሉ። Thank you.
ነው ያበጸው ቦታ ላይ ያበላሽው ጸጉር ለማለስ ተጣቀባል ነው። ደስሽ ነው
አብደንተን ዳሪያ ማባካን ማርሽና Thank you.
ሱመያ እንግዲህ ተናዳለች። ጨስ ነው ያረኳት። ውሽ ላላ ሷት ፊቷን አትከፍትም። ሱመያ ሷት ፊቷን አትከፍትም። ሱመያን እንግዲህ ይኸው በቃ እንደዚህ አድርጌ አስደንግጫታለሁ። ሰው ሰው በካውያ ብትልብኝ ብዬ ቶሎ አቁሜዋለሁ። ለማንኛውም እንግዲህ ይኸው በቃ አዎ፣ ደንበኛዬ ናት። ሰራሁልሽ እንደ እናተ ካውያውን ያስኩኝ እሷ ላያት ብላ ካውያውን። ስለዚህ ቶሎ ባበርደ ይሻላል። ለማንኛውም ልንወጣ ላለሽ እኮ ልንወጣ ባልጠለበስ ብታላ ለምን ልንወጣ አለን እንዴ? እና ለምን እሷን በቃ ልክ ሚስኮል አድርግል ስኬፍተር ዴተ ሰዊ መቅለ ባዳ ቢንተሸር በልዩቱብ ማለሽ ሰሽ ጋር ማትከፍተው ለዛ ነው። ለማንኛውም ፍራንክ ለሻል አላልሽም። ሁኛለሁ ፍራንክ ያደረገችኝ ስትይ ማለት እስክፍት ይወጭሽ አትከፍትም። እሱ ከሷ ማየት ፈልገሽ ነው? እንደ ድቅልጥሻ ፈልገሽ ነው? ተጠብስ ለሊያት ይሄ ነው ሐጎም ብርብርብርብር انا ما في معرفش ولا حاجه سامحوني عشان ما اعرفش بس بتعلم صح. ايوه شكرا شكرا يا حبيبتي. يلا مع السلامة. خلاص يلا مع السلامة. استني أنا شو وجهك. خلاص يلا تمام. باي باي حبيبتي. مع السلامة. سرعتها؟ ها؟ سرعتها. بتمتى تسرتها هي لتشينا الكوزين قاعدني فرانك لارك فلكينو. እና ትመጫለሽ ወይ ግን ተለጥፈሽ ነው የምትገቢ ምናምን ስላት፣ እሺ በቃ አይ ችግር የለውም ላንቺ ካልሆነ አለች። ለማንኛውም ጉድ አረግኳት።